አማራ ክልል እንግዲህ ትልቁ አቅሙ ትልቁ የኢኮኖሚ አቅሙ ቱሪዝም ነው። በርካታ ተፈጥሯዊና ሰው ሰራሽ የቱሪስት መስህቦች ያሉት ክልል ነው። በዚህ ምክንያት ለአመታት ለበርካታ ዜጎች የስራ እድል የፈጠረ ለኢኮኖሚም ትልቅ አስተዋጽኦ ሲያደርግ የኖረ ዘርፍ ነው። ነገር ግን ይህ ዘርፍ ባለፉት 4 እና ከዛ በላይ የሚሆኑ አመታት በተለያዩ መልኩ ሲፈተን የቆየ ዘርፍ ነው። መጀመሪያ በኮቪድ ወረርሽኝ ወቅት በከፍተኛ ሁኔታ ተጽዕኖ ያደረበት ነው። ይሄ ተጽዕኖ በነገራችን ላይ እስካሁንም ድረስ የቀጠለ ነው። እንደ ዓለምም ጭምር የዓለም የቱሪስት እንቅስቃሴ ከኮቪድ በኋላ ከፍተኛ ሁኔታ መቀዛቀዝ ነው አሳይቶ የቀረው። ከዛ በኋላ ደግሞ የሰሜን ኢትዮጵያ ጦርነት በክልሉ የቱሪዝም እንቅስቃሴ ላይ ከፍተኛ ተጽዕኖ ነው ያሳደረው። በርካታ የቱሪስት መዳረሻ ቦታዎች ጉዳት ደርሶባቸዋል፣ ሆቴሎች ጉዳት ደርሶባቸዋል። አስጎብኚ ማህበራት፣ በኢኮቱሪዝም ዘርፍ የተሰማሩ ባለሙያዎች ተበትነው ነው የቀሩ። ይህንን ለማገገም እና ዘርፉን ለማነቃቃት ጥረት እያደረግን በነበርንበት አመት ዘንድሮ በተለይ በያዝነው በጀት አመት እንደገና ከሐምሌ ጀምሮ ክልሉ በገጠመው ውስጣዊ ግጭትና ጦርነት ምክንያት እንደገና የቱሪዝም ዘርፉ በከፍተኛ ሁኔታ ነው የተቀዛቀዘው። በአመት እስከ 270,000 የውጭ ቱሪስት ይጎበኙት የነበረ ክልል ነው አማራ ክልል። ይሄ ቁጥር በራሱ ትንሽ ነው ክልሉ ካለው አቅም አኳያ ሲታይ። ስለዚህ ይህ መሰረት አድርገን እኛ ዘንድሮ በተለይ ከአመቱ መጀመሪያ ጀምሮ የተቀዛቀዘው የቱሪዝም ዘርፍ ለማነቃቃት በአንድ በኩል ልዩ ልዩ ሃይማኖታዊና የህዝብ በዓላትን በድምቀት በማክበር የሀገር ውስጥም የውጭም ቱሪስት ቦታው ድረስ በመጎብኘት አካባቢዎችን የማነቃቃት ማህበረሰቡን ከድባቴ የማውጣት እና የቱሪዝም ዘርፉን ለማነቃቃት ስራ ስንሰራ ነው የቆየ ነው። በዚህ ባሳለፍነው 6 ወር እንኳን በርካታ ህዝባዊና ሃይማኖታዊ በዓላት ድምቀት በማክበር አካባቢ ላይ በነበረው ችግር ምክንያት ቀርተው የነበሩ የውጭ ቱሪስቶች እንዲመጡ የተደረገው። ላሊበላ በአንድ ወር ውስጥ ብቻ እንኳን ከ700 በላይ የውጭ ቱሪስቶች ናቸው ላሊበላን የጎበኙት። ጎንደርን በጥምቀት ከ300 በላይ፣ ባህር ዳርም እንደዛው አካባቢ ቁጥር ነው የጎበኘ እና ይህን የቱሪዝም እንቅስቃሴ ለማነቃቃት በአንድ በኩል እነዚህ በዓላት በማድመቅ እና ለቱሪስት መዳረሻ በማድረግ የቱሪዝም ዘርፉን ማነቃቃት፣ በሌላ በኩል ደግሞ የተለያዩ የሀገር ውስጥ የቱሪዝም አማራጮችን በተለይ የሀገር ውስጥ የቱሪዝም አማራጮችን በመጠቀም ይሄ ዘርፍ እንዲነቃቃ የማድረግ ስራ እየሰራን ነው የምንገኘው።